ዋላችሁ መዓዛ ነኝ ከባህሊቱብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ የማካፍላችሁ ወይም ደግሞ የማስታውሳችሁ ገንፎ በአይብ ነው። ገንፎ በአይብ ቀምሳችሁ ታውቃላችሁ ሆይ? እኔ በጣም ወደዋለሁኝ። አይብ ቤቴ ካለኝና አጋጣሚ ገንፎ ከሰራሁኝ እጠቀምበታለሁኝ። በእርጎም የሚመገቡ ሰዎች አሉ። እስኪ እናንተ ቀምሳችሁ ታውቃላችሁ ሆይ? እዚህ ጋር እንደምታዩት ገብስና አምሽ ያስቀመጥኩት ገብስ ለብቻ፣ የገንፎ እህል ደግሞ ምጥን ገንፎ እህል ተብሎ የተዘጋጃለኝ። እነዚህን ፍሪዘር ውስጥ ነው ማስቀምጣቸው። እንዳያችሁት በዚህ ፕላክ ያለው ለዛ ነው። ከሱ ላይ ነፋና የምፈልገውን ያህል አዘጋጃለሁ ማለት ነው። አሁን በዓል ስለሆነ እንግዲህ በጾም ወቅት ላይ በተለይ ለቆየ ሰው ቁርስ የሚበላ ነገር አንድ አማራጭና ጥሩ የጾም መፍቻ ነው ማለት ነው። ይሄንን ገንፎ ደግሞ ዛሬ ያው በወተትም አድርጌ ነው የምሰራው። የተወሰነ ወተት የተወሰነ ውሃ አድርጌ የፈላ ውሃ እንደምታዩት እንደዚህ ጨምራለሁ። እኔ ገንፎ ማገነፋው በዚች ድስት ስለሆነ ለሁለት ሰው ሲሆን ለሶስት ሰው ሲሆን እያልኩኝ ቁጥር ስላላት እዚህ ጋር በዛ ነው የምጠቀመው። ውሃ እንግዲህ ቢያንስም ችግር የለም። ዋናው የፈላ ውሃ ጎናችን ካለ ጠብ እያደረግን እንዳይበዛ መጀመሪያ ተጠቅቀን መጠቀም ነው። ጨው መጀመሪያ ውሃችን ላይ ማድረግ አለመርሳት ነው። ከዛ ወተትም የፈላ ወተት ለመጀመሪያ እንደዚህ የተወሰነ ጨምርበታለሁ። በደንብ የፈላው ውሃ ላይና ወተት ላይ የገንፎውን እህል እንግዲህ ጨምራለሁ ማለት ነው። ያው ገንፎ ማሸት ቀላል ነው። በጣም ከበዛ ነው ትንሽ ከበድ የሚለው። መጀመሪያ እንግዲህ ከድነንም ማብሰል ከመጀመራችንም በፊት ምንም በደንብ ማቀላቀል ነው ያለብን። የጓጎለ መሃል ላይ እንዳይኖረው። አንዳንድ ሰው የሚቸገረው ገንፎ የሚጓጉልበት ሰው አለ። ስለዚህ እዚህ ጋር አሁን መጀመሪያ ላይ በደንብ አድርገን ትንሽ ቅቤ ወይም ዘይት ጣል አድርጎ ኦሊቭ ኦይል ካለ ኦሊቭ ኦይል፣ ቅቤ ቢሆን ደግሞ ያው ይመረጣል። ቅቤ ትንሽ አድርጎ በደንብ እዚህ ጋር ማሸት ያስፈልጋል እንዲቀላቀል። ስናሽ እንደ ማሸት ብቻ ሳይሆን እንደ ክትፎም እንደምንቀላቅለው በተን በተን እያደረግን አልፎ አልፎ በደንብ መቀላቀሉን ማረጋገጥ አለብን ማለት ነው። እንደዚህ ማደርገው እኔ እንግዲህ በደንብ መቀላቀሉን ለማረጋገጥ ነው። ያው እቺ የኔ ትንሽ ስለሆነች ቶሎ ነው የምትቀላቀለው፣ ብዙም አያስቸግርም። ግን እርግጠኛ በደንብ መሆን አለብን። ከዛ ወተት ጠብ እያደረኩኝ፣ ውሃም ደግሞ ከፈለጋችሁ ጠብ እያደረጋችሁ ማሸት ነው ማለት ነው። እንደዚህ ማድረጉ የሚጠቅመን ያልተቀላቀለ ካለ ያቀላቅልልናል። ክድን አድርገን ደግሞ ውሃውን መጠጥ እስከሚያደርግ የተወሰነ 3-4 ጊዜ እንደዚህ ማድረግ አለብን ማለት ነው። ብስል እንዲል ሲበስል ነው ያው በደንብ የሚጣፍጠው። ሰዓት እንዳይወስድባችሁ ብዬ ያው እኔ ቆራርጬዋለሁ እንጂ ደጋግሜ ውሃው እስኪመጥ ድረስ እየከደንኩኝ እየገለበጥኩኝ ከእንደገና በሌላ በኩል እየከደንኩኝ እየገለበጥኩኝ በደንብ አበሰልኩት ማለት ነው። በደንብ አሸሁት። ላላ ማለትና ደረቅ ማለቱን እንግዲህ እንደምንወደው ነው። አንዳንድ ሰው ትንሽ ላላ ያለ ይወዳል፣ አንዳንድ ሰው ትንሽ ደረቅ ያለ ይወዳል። እንደ ፍላጎታችን ውሃ ትንሽ ጠብ አድርጎ ማላላት ነው ለሚፈልግ ሰው። የሚፈልግ ሰው ደግሞ ዝም ብለን ስናሸው ደረቅ ይላል ማለት ነው።
እንዳያችሁኝ ደግሞ ከቅቤ ላይም ትንሽ ጨመር አድርጌ በደንብ እሽት አድርጌ ከድኜ ትንሽ አበስለዋለሁ። ብስል ማለቱን መቅመስ አለብን። ቀምሰን በደንብ ከበሰለ የሚጣፍጥ ጣዕም ይኖረዋል። ቅቤ ልንረሳ እንችላለን። ጨው ልንረሳ እንችላለን። ጨው ከቀረበ በኋላ ከሆነ አስቸጋሪ ስለሚሆን ቢያንስ እዚህ ጋር ስንቀምስ ጨው ረስተን ከሆነ ጨው ነስነስ አድርገን የተፈጨ ጨው ትንሽ ውሃ አድርገን ማሸት እንችላለን ማለት ነው። ስለዚህ መቅመስ ጥሩ ነው። ደጋግመን እየከደንን እንደዚህ ብስል ማድረግ ነው። እኔ እንግዲህ ዛሬ በአይብ እንደነገርኳችሁ በአይብ ስለሆነ በአይብ ከረጅም ዓመት በፊት የወለደች ጓደኛዬ ቤት ኢትዮጵያ ሄጄ ነው በአይብ ለመጀመሪያ ጊዜ የቀመስኩት። ይጣፍጣል በእውነት ማለት ያው ለየት ለማድረግ አንዳንድ ጊዜ አይብ ቤታችን ከሰራን አሁን ደግሞ ለበዓል ለዶሮ ማባያ ብለን ስለምንሰራ ቅመሱት። ያልቀመሳችሁ በእርጎም የሚበላ ሰው ያለ ይመስለኛል። እኔ በአይብ ነው እስካሁን የቀመስኩት እና እጣባ ላይ ማድረግ የፈለኩት አይቡን በጎን ለማድረግ ሰፋ ያለ እቃ ላይ እንዲሆን ብዬ ነው። ሌላ ሳህን ላይ መጀመሪያ ገለብጠዋለሁ። ትንሽ ቅርጽ ለመስጠት እንዲመቸኝ ነው እዚህኛው ሳህን ላይ የማደርገው። እኛ ሀገር ገንፎ የሚበላው ሁሉ ጊዜ ያው በቅቤ ጾም ከሆነብን ደግሞ በኦሊቭ ኦይል በተልባ ምናምን እንበላለን። አሁን አፍሪካ ሀገሮች እንደዚህ ገንፎ የሚበሉ ሀገሮች በብዙ ነገር ነው የሚበሉት። እኛ አልለመድነውም ገንፎ በሌላ ነገር መብላት አልለመድነውም እና መልመድ ግን ጥሩ ነው። ቅቤውንና በርበሬውን ዝም ብዬ ቀላቅዬ ገንፎ በጣም ትኩስ ስለነበረ ቅቤው ውጭ ላይ የነበረ ስለነበረ እንደዚህ አድርጌ አይብ በጎን አደርግበታለሁ። ገንፎውን በቅቤ ካወጣችሁ በኋላ አይቡን ሄዳችሁ ነው የምታስነኩት። አይቡን ገንፎ ውስጥ ቅቤ ውስጥ መጨመር የለብንም። ማለት አብሮን የሚበላ ሰው ካለ ላይፈልጉ ይችላሉ። ሁለት ደግሞ እየቀለጠ እዛ ውስጥ እይታውንም ያበላሽብናል። አይቡም ይቀልጣል ማለት ነው። ስለዚህ ውጭ ላይ እንደዚህ እናደርግና ወይም ደግሞ በጎን ሳህን በጎን አድርገን ቅቤው ገንፎውን ካወጣን በኋላ እኔ የምበላው በሹካ ነው። ገንፎ የሚመቸኝ በሹካ ነው የምበላው። ደግሞ ስበላ ከውስጥ በኩል ነው የምበላው። እንዴት እንደሆነ አላውቅም። እኔ እንደዛ ነው የለመድኩት። እያወጣን ገንፎውን አይቡን ሄደን ነካ ስናደርገው ይጣበቃል። አይቡ በቀላሉ ገንፎ ላይ ይጣበቃል። እንደዛ እያደረግን መብላት እንችላለን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። በጣም ቆንጆና የሚጣፍጥ ነበረ። ከቀምሳችሁ ማታውቁ ከሆነ ገንፎ በአይብ ቅመሱት። ይጣፍጣል። መልመድ ጥሩ ነው ሁሉንም ነገር። መልካም ጊዜ። ቻው።